መንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ አበው ቀሳውስት፣ ወንድሞች ዲያቆናት፣ መዘምራን፣ በዚህ በተቀደሰ ስፍራ የምትገኙ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? የእግዚአብሔር አምላካችን ስሙ ዘወትር የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማረው የማርቆስ ወንጌል ምዕራፍ 10 ቁጥር 51 ላይ ያለውን አይ ዘንድ ወዳለሁ በሚል ርዕስ እግዚአብሔር የገለጠልንን እግዚአብሔር የሚነግረንን መልእክት እንሰማለን። የምንሰማበትን እዝነ ልቡና እንዲከፍትልን በልባችንም እንዲጽፍልን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ የምንማረው አይ ዘንድ ወዳለሁ የሚል አንድ የተቸገረ ሰው አይኑ የጠፋበት ብዙ ጊዜ በጨለማ ይኖር የነበረ የሚያድነውን መድኃኒት የሚሆነውን ጌታ ባገኘ ሰዓት ያንን የሱን ችግሩን ገልጦ እባክህ አይ ዘንድ ወዳለው ከጨለማ እንድትለየኝ እፈልጋለሁ እያለ ሲጮህ ነው የምንሰማው። ታሪኩ በማርቆስ ወንጌል ምዕራፍ 10 ቁጥር 46 ጀምሮ እስከ መጨረሻ ባለው እናያለን። የሆነው ምንድነው? እሱ እንግዲህ የሆነው በኢያሪኮ ነው። ጌታ ወደ ኢያሪኮ ከተማ ገብቶ በዚያ የሚሰራውን የሚያደርገውን መንፈሳዊ አገልግሎት ፈጽሞ ሲወጣ ብዙ ሕዝብ ይከተለው ነበርና ከኢያሪኮ ሲወጣ ብዙ ሕዝብ እየተከተለው ሲሄድ አንድ አይኑ የታወረ ጤሜዎስ የሚባል በርጤሜዎስ የሚባል የጤሜዎስ ልጅ ብዙ ዘመን አይነ ስውር ሆኖ እየለመነ ብርሃን ጠፍቶበት እየተቸገረ ይኖር የነበረ ነው። ነገር ግን ሁልጊዜ ስለ ኢየሱስ ክርስቶስ አዳኝነት ይሰማ ስለነበረ በልቡ ያለ ስለሆነ ግርግሩን ያን ሁካታውን በሰማ ባወቀ ጊዜ የግርግሩ ነገር ምን እንደሆነ አወቀ። መቼም አይነ ስውር የሆነ ሰው ብዙ ችግር አለበት። ራሱንም ተኖ ተነስቶ ችግር ቢመጣ መከራ ቢመጣ ራሱን ወደ ጥግ ለማስጠጋትም የሚቸገር ስለሆነ ነፍሱን ስለተጨነቀ የግርግሩ ሁኔታ ምን እንደሆነ ጠየቀ። በዚህም ጊዜ የናዝሬቱ ኢየሱስ እንደመጣ በሰማ ጊዜ አዎ፣ ለካ ይህ ለሱ የሚያስፈልገው አይኑን የሚያድንለት አይኑን የሚያበራለት እንደሆነ የሚጠባበቀው ስለነበረ በልቡናው የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ማረኝ ጮኸ። እንግዲህ የሚከተለው ጌታን አምስት ገበያ የሚያህል ሕዝብ ይከተለው ነበር፣ ከአምስት ሺህ ሕዝብ በላይ ማለት ነው። በምን አይነት ሁኔታ የሱን ድምጽ እንደሚሰማ እንግዲህ ለኛ ታሪኩን ለምናውቀው ለምናነበው በሐሳባችንም ያለውን የሕዝብ ብዛት ግርግር ማስተዋል እንችላለን። የአንድ ሰው ድምጽ የደካማ የወደቀ መሬት ላይ ያለ ጥግ ያለ ሰው ጩኸት ወደዚያ ወደሚጮህበት የሚደርስ እንግዲህ ሲጮህ የዳዊት ልጅ ሆይ ማረኝ እባክህን አይኔን አብራው እያለ የሚጮህ ነውና በዚህ ጩኸት በነበረበት ሰዓት የናዝሬቱ ልጅ ሆይ ማረኝ እያለ ሲጮህ ይህንን የሚሰሙ ሰዎች ገሰጹት። ምን ትጮሃለህ? ድሃ ሁልጊዜ የተናቀ ነው፣ የተገፋ ነው። እነሱ የለመዱ ከሱ የሚጥሉለት ስብርባሪ ሳንቲም እንጂ ሌላ ነገር እንዲልም አልፈለጉም። የእሱን ጭንቀት አልተረዱም፣ የእሱን መከራ አልተረዱምና
ጮኸቱን እንዳይጮህ አፉን ዘጉት ዝም በል ወደዛ አሉት። አው የነሱ የሱ ጮኸት ለነሱ ረብሻ ነው፣ ረብሿቸዋል። አጠገባቸው ያሉ አጠገቡ ያሉት የሱ ጮኸት የመከራ ጮኸት የሚያዝኑለት አልሆነም። የደከመ ሰው ጮኸት ሐዘኔታን አላገኘም ከዛው ዘንድ። አው ስለዚህ ወደሚያዝንለት ብርሃንን ወደሚሰጠው ችግሩን እስከ መጨረሻው ሊፈጽምለት ሊያስወግድለት ወደሚችለው አዎ የሰው ልጆች ያንን ጩኸቱን የሰሙ ሁሉ ዝም እንዲል በገሰጡት ሰዓት እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ፣ ድምፁን ከፍ አድርጎ አሰማ። የነሱ እሱን ማስፈራራት አዎ ዛሬ የሞትና የሕይወት ቀን ነው። አዎ ስለዚህ ዛሬ አይኑ በርቶ የብርሃናት ጌታ በፊቱ ሲያልፍ፣ እሱ ባለበት ከተማ ሲያልፍ፣ በአጠገቡ ሲያልፍ፣ ዛሬ አይኑ ካልበራለት አው ጨለማው እስከ ሕይወት ፍጻሜው ድረስ ከሱ አይለይምና ስለዚህ ይህ ጨለማ ይወገድለት ዘንድ ይህ አይነ ስውር በርጤሜዎስ አብዝቶ ጮኸ። በዚህን ጊዜ ኢየሱስ ሰዎች የእሱን ጩኸት ስላልሰሙ፣ ሰዎች የእሱን መከራ ስላልተረዱ፣ ሰዎች እሱ የሚኖርበትን ጨለማ ስላላዩለት፣ የጨለማን አስፈሪነት ስላልተገነዘቡለት፣ ይህ ሰው የአይኑ አለመብራት መታወር ሕይወቱ በሙሉ ጭንቀት የበዛበት ነው። ቅዱስ መጽሐፍ እንደሚነግረን አይን ጤናማ ከሆነ ሰውነት ሁሉ ጤናማ ይሆናል ይላል። አይን ታማሚ ከሆነሽ ግን ሰውነት ሁሉ ታማሚ ነው። ይህ ሰው የአይን ህመም ብቻ አይደለም ያለበት፣ ሕይወቱ ሁሉ የጨለመ ነው። ስለዚህ ሰዎች ይህንን የዚህን ሰው ችግር ሊጋሩት አልቻሉ። እግዚአብሔር ግን ድምፁን አሰምቶ የሚጮኸውን የዳዊት ልጅ ሆይ ማረኝ የሚለውን የምሕረትን ቃል የምሕረትን ነገር ወደ እግዚአብሔር የሚያቀርበውን ጌታ ሰማው። በምሕረት የሚጠሩትን የሚለምኑትን ችግራቸውን እንዲወገድላቸው ሸክማቸው እንዲነሳላቸው የሚጮሁትን የሚሰማ አምላክ ነውና የዚህን ሁሉ ሕዝብ ጩኸት ግርግር፣ ጫጫታ፣ ግርግር ያለበትን አልፎ የጌታ ጆሮ የዚህን የደካማውን ሰው ጩኸት የተገፋውን ሰው ጩኸት ሰማ። ኢየሱስን ቆመና ጥሩት አለ። እውሩም አይዞ ተነሳ ይጠራሃል ብለው ጠሩት። አው ከዚያ በኋላ የነሱ ያለው ማበረታቻ ምንም ለሱ የሚያደርገው ነገር አይደለም። የጠራው እግዚአብሔር ነው፣ እነሱ አይደለም። የሰው ልጆች መልካም ያልሰሙ የእሱን ጩኸት ያልሰሙ ያስቀመጡት የጌታን ቃል ሲሰሙ ግን የሚያድነው አዳኝ የሆነው ቆሞ እነሱ የሚከተሉት ቆሞ ሁሉም የራሱ ፍላጎት ነበረው። የራሱ የተለየ በልቡ እንዲደረግለት የሚፈልጋል። ለተለያየ ነገር ነውና ጌታን የሚከተሉት። ነገር ግን በምሕረት እንዲደረግላቸው የሚጠይቁት ነገር ስለሌላቸው ሁሉም የልባቸው ምኞች በልባቸው ነው ያለው። የዚህ ሰው ግን በምሕረት እሱ አዳኝ እንደሆነ በተስፋ የሚጠብቀው አንድ ቀን እሱ ወደዚች ከተማ የገባ እንደሆነ የኔንም ዓይን ያድናል እያለ የሚለምን ስለነበረ የሚጠብቅ ስለነበረ በዚህ ሰዓት ጌታ በጠራው ጊዜ ይላል ጨርቁን ጥሎ የሚገጨውም ነገር እጨው መድኃኒቱ ፊት ስለሆነ ያለው ምንድነው ሆነ እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። እንግዲህ አይነ ስውር አይኑ ሳይበራ እንዴት እንደሚዘል እንመልከት። በምንም ነገር ቢወርቅ የድህነት ባለቤት ፊቱ ነውና ያለው ያንን ጨርቁን ያን ቡትቶን ጥሎ ወደሱ ሄደ። ድምፁን እየሰማ ድምፁን ተከትሎ ሄደ። የጌታ ጽንጽ መንገድ የእግዚአብሔር ቃል መንገድ ነው፣ የህይወት መንገድ ነው፣ የብርሃን መንገድ ነው። ስለዚህ ወደ ጌታ ዘንድ ሄደ። ጌታም ምን አለው? እርሱም እየዘለለ መጣና ልብሱን ጥሎ ወደ ኢየሱስ መጣ ይላል። ኢየሱስ መልሶ ምን ላድርግልህ ትወዳለህ ብሎ ሁሉን ማድረግ የሚችል እግዚአብሔር፣ ሳንፈልገው የሚያስፈልገንን የሚሰጠን እግዚአብሔር፣ ለዚህ በምሕረት ለሚጠይቀው
የልቡናውን ፈቃድ ሁሉ ሊሞላለት ምን እንዳደርግልህ ትፈልጋለህ? ምን ልስጥህ አለው። ሁሉም ሄኖ በእግዚአብሔር እጅ ነው ያለው። ሁሉም ስጦታ በእግዚአብሔር እጅ ነው ያለው። የስጦታ ባለቤት ነው፣ የሚጎልበት የለም። እርሱ ግን አይ ዘንድ እወዳለሁ። አይ ዘንድ አይነ ልቡናዬ ብቻ ሳይሆን አይነ ውጫዊው አይኔ ብቻ ሳይሆን አይነ ልቡናዬም እንዲበራ የዳዊት ልጅ ሆይ አይ ዘንድ እወዳለሁ አለው። ኢየሱስም መልሶ ምን አለው? ሂድ እምነትህ አድኖሃል አለው። ወዲያውም አየ በመንገድም ተከተለው ይላል። ክርስቲያኖች፣ ይህ አይነ ስውር አይኑ በርቶለት አይቶ እስከ ዛሬ ሲለምነው በነበረ ገንዘብ ባጠራቀመው የራሱን ሥራ ለመሥራት ወደ ከተማ ለመመለስ አልፈቀደም። አይኑ ሲበራለት ውጫዊው አይኑ እፊቱ ቆሞ ያየው ያዳነውን ክርስቶስ ነው። የእውነት ፀሐይ፣ የእውነት ብርሃን እፊቱ ነበረ። እሱን ትቶ ወደ ሌላ ሊሄድ አልፈለገም፣ እሱኑ ተከተለው ይላል። አይነ ልቡናውም ስለበራለት ማለት ረጅም መንገድ ሲከተሉት የነበሩ እሱን እንዲቀመጥ ሲያደርጉ የነበሩ ሰዎች ያልበራላቸው አይን ለእሱ በራለት። አይ ዘንድ እወዳለሁ አለ። እግዚአብሔር እምነትህ አድኖሃል። እምነቱ ይሄ ነበር። ጌታ አይኑን ያበራለት እምነቱን አይቶ ነው። በእግዚአብሔር የታመነ ተስፋው ልብና ኩላሊትን የሚመረምር እግዚአብሔር የዚህን ደካማ ሰው ጩኸት፣ በእምነት የሚጮኸውን የእምነት ጩኸት ያውቃልና እምነትህ አድኖሃል፣ ተነሳ አለው። አይንህ ይብራ። በጨለማ መሬት ላይ የሚንከባለሉበት አይን የለኝም፣ አይኔ ጠፋብኝ፣ እርዱኝ የሚልበት ዘመን ተፈጸመ። የልመና ከሰው በታች ሆኖ የመኖር ድሃ ሆኖ የመኖር የጸጋ ድህነት፣ የስጦታ ድህነት ከእግዚአብሔር የሚሰጥ አበቃለት። ጸጋ ሰወ ጽድቅ ከሆነ ለነ በኢየሱስ ክርስቶስ ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋ፣ በስጦታ ላይ ስጦታ ለሚያምኑት ሁሉ ነገር ሊሰጠው እግዚአብሔር ፈቃዱ ሆነ። አይነ ልቡናውን አበራለት፣ ክርስቶስን አይቶ እስከ መጨረሻው የሚከተልበትን። ክርስቲያኖች፣ በኢያሪኮ የተደረገ ይሄ ነው። በኢያሪኮ ብዙ የተደረገ ነገር አለ። የዘኬዎስን ቤት እናውቃለን። በዘኬዎስ ቤት የሆነውን ለሚፈልጉት፣ በተስፋ ለሚጠብቁት፣ የእሱን ማዳን ለሚፈልጉ በቤታቸው ያለ ጨለማ ይወገድ ዘንድ፣ እንደዚሁም በዚህ በበርጤሜዎስ በአይኑ ላይ ያለው በልቡ ላይ ያለው ጨለማ ይወገድለት እንደተደረገለት ማለት ነው። እንግዲህ አይን ግዑዙን ዓለም ተመልክተን እንድናውቅ እንድናስተውል የሚያደርግ የመጀመሪያ ማወቂያ መንገድ መመልከቻ ነው። አይን ለሰው ልጅ አስፈላጊ ነው፣ ውበትም ነው። አይን የተስተካከለ አይን ያለው አይኑ ትልልቅ የሆነ ቅንድቡ ላዩ ላይ ተስተካክሎ የተቀመጠ የፊቱን ገጽታ ሁሉ እንደሚለውጥ ማለት ነው። እንደዚህ ነው፣ ጨለማውን ሁሉ ያይበታል። ለሰው ልጅ ውበትም ነው። በመጽሐፍ ቅዱስ አገላለጥ የሰውነት መብራት አይን ነው ይላል። መብራት ጨለማውን ነገር፣ ሩቅ የሆነውን ነገር አቅርቦ እንደሚያሳይ አይንም እንደዚሁ ለሰው ልጅ ብርሃን ነው፣ የራቀውን አቅርቦ ያይበታል ማለት ነው። እንግዲህ የሰው ልጅ ሲፈጠር ሁለት አይን የተሰጠው ነው። ውጫዊ አይን አለው፣ ውስጣዊ አይን አለ። አይነ ልቡና የምንለው ማለት ነው። እንግዲህ የሰው ልጅ አስቀድሞ አዳም ሲፈጠር ይህን ሁሉ ባለሙሉ ጸጋ ተደርጎ የተፈጠረ ነበር። አዳም የእግዚአብሔርን ሕግ በምኞት በስጋዊ ምኞት አይነ ልቡናውን ስላጠፋ የመጀመሪያ በሰው ልጅ ታሪክ አይኑ የታወረ ሰው ቢኖር አዳም ነው። እግዚአብሔርን ባለማክበሩ፣ ከእግዚአብሔር ሕግ በመውጣቱ፣ በስጋዊ ምኞት አይነ ልቡናውን በማጥፋቱ 5500 ዘመን ልጆቹን ይዞ በጨለማ ኖረ። ያን ተላላፊ የሆነ የአይን በሽታ በልጅ ልጆቹ ላይ አስተላለፈ። ከአዳም በኋላም ቃየል እንዲሁ ተነስቶ ከአዳም በወረሰው በደሉ ኃጢአቱ ስላልተጠቀመበት በጎ ምኞት ስለሌለው ወንድሙን ሊያይ የሚችልበት አይነ ልቡናው ስለጠፋበት ወንድሙን በድንጋይ ወግሮ ገደለ። ተቅበዝባዥ እስኪሆን ድረስ
አይኑ የጠፋበት ህዝብ ብዙ መከራ ይደርስበታል ማለት ነው። በዚህ አይነት አይናቸውን የታወሩ አይናቸው የጠፋባቸው የብርሃን አይን ያልነበራቸው ጨለማውን ዘመን ሁሉ 5500 ዘመን በጨለማ እንደኖሩ በጨለማ ይወደቁ የጠፉ ብዙ በቅዱስ መጽሐፍ የተጠቀሱ ሰዎች አሉ። የሎጥ ዘመን ሰዎች ሰባት ካትንን بنመለከት በኖህ ዘመን በግብጽ ይኖሩ የነበሩ እስራኤላውያን እግዚአብሔር በረከት ሲደርሳቸው የነበረ የእግዚአብሔርን በረከት የእግዚአብሔርን ጸጋ የእግዚአብሔርን ስጦታ በጎዳና ላይ ያልተመለከቱ የሚመራቸውን ያላወቁ ከድንጋይ ላይ አለት ከአለቱ ያመነጨ ምንጩን መና እየመገበ ያንን ጥልቅ ባህር በሸለቆ ውስጥ ያሻገረ ጨለማውን በብርሃን እየመራ በደመና እየጋረደ መልአኩን ከፊት እየወሰደ የሚመራቸውን እግዚአብሔርን የሚጠብቃቸውን ዘንግተው ድንጋይ አቁሙ ለድንጋይ ይወደቁ በፊታቸው ያለውን እግዚአብሔርን ያልተመለከቱ እስራኤላውያን አህዛብ ሁሉ ይሄ ሁሉ አይነ ልቡናው ጠፍቶበት ከእግዚአብሔር ክብር ልቆ በመረት እግዚአብሔር እንዳይታደጋቸው ሲያድርጉ የነበሩ በበደላቸው አይናቸው እንዲጠፋ ይተደረጉ የሰዶምን ሰዎች بنመለከት የሎጥ ቤት በገቡ በሁለቱ መላእክት ላይ ክፉ ስራቸውን ሊሰሩ በተነሱበት ሰዓት ምንድነው ያደረጉት? ሁለቱ መላእክት ዘፍጥረት 19 ቁጥር 4 ጀምረን እስከ ስናነቦ እስከ 11 ድረስ ባለው ምንድነው የሚለው? በቤቱ ደጃፍ የነበሩትን ሰዎች ከታናሽ ጀምሮ እስከ ታላቁ ድረስ አሳወሯቸው። ደጅውንም ለማግኘት ሲፈልጉ ደከሙ ይላል። ለኃጢአት ስራ ስለተነሱ ማለት ነው። እነዛ የተላኩት መላእክት በስጋዊ ፈቃድ የሰከሩትን ለኃጢአት የሚሮጡትን አሳወሯቸው አይናቸውን አጠፉ። ወደ ምህረት እንዳይመጡ ለድህነት እንዳይበቁ ከዛች ከሚቃጠለው ከተማ እንዳይወጡ እዛው እንዲቃጠሉ እንዲጠፉ ስለዚህ አይናቸው እንዲበራላቸው የሚያስፈልጋቸው ነበሩ። በደላቸው ግን አትፈቀደላቸው። አይናቸው የበራላቸው የነበሩ ደግሞ እንደዚሁ አሉ። የእግዚአብሔርን ምሕረት ሲመለከቱ የነበሩ የእግዚአብሔርን ጸጋ ሲመለከቱ የነበሩ እግዚአብሔር በመረት ሲያነጋግራቸው የነበረ ሲመራቸው የነበረ በጥልቁ ባህር ውስጥ አብሯቸው የነበረ በእሳት ውስጥ አብሯቸው የነበረ በሸለቆ ውስጥ አብሯቸው የነበረ በበረሃው በሞት መካከል እግዚአብሔር ብዙዎቹ ደጋጎቹ ከነሱ ጋር የነበረ ነው። ነብዩ ዳዊት ሲናገር ምን ይላል? አብሮት የነበረ በመዝሙር 15 ቁጥር 8 ላይ እግዚአብሔር በፊቴ ሁልጊዜ እግዚአብሔርን በፊቴ አየዋለሁ በቀኜ ነውና አልታወክም። በፊቴ አየዋለሁ ሁልጊዜ ካጠገቤ ከኔ ዘንድ የተለየበት ጊዜ የለም። በፊቴ አየዋለሁ በቀኜ ነውና አልታወክም። ህጉን ተከትዬ ሄዳለሁ ህጉ ለኔ መብራት ነው ህግ ለእግሮቼ መብራት ብሎ እንደተናገረው ማለት ነው። ስለዚህ በእንዲህ አይነት ሁኔታ እግዚአብሔርን ያከበሩ እግዚአብሔርን የወደዱ የእግዚአብሔርን በረከት የሚመለከቱ እግዚአብሔር አይነ ልቡናቸውን የገለጠላቸው ዘመኑ የጨለማ ዘመን እንኳን ቢሆን በጨለማ ውስጥ የብርሃን ጭላንጭል ይታያቸው የነበሩ በዚያ በብርሃኑ የሚሄዱ በብርሃን ከነራይ ብርሃነ በብርሃን ብርሃንን እናያለን ጨለማውን አስወግደን እናያለን ብሎ እንዳለው ስለዚህ በዚህ አይነት መንገድ የሚጓዙ እግዚአብሔርን ያከበሩ እግዚአብሔርን የወደዱ ነበሩ። ነበሩ። ስለዚህ ትልቁ ይህ ቃል የሚያስተምረን ነገር ምንድነው? እሱ እግዚአብሔር እለት እለት ሁልጊዜ የሱ በረከት ለኛ እንዲታይልን የሱ ማዳን ለኛ እንዲገለጥልን እንዲሆነልን አይነ ልቡናችንን እንዲከፍት አይናችንን እንዲከፍት የሰውነታችንን ስሜት ሁሉ
አው ከጨለማ እንዲያስወግድ እንዲያስወግድ ከመከራ እንዲያስወግድልን አይናችን እንዲበራ አቤቱ ጌታ ሆይ አይ ዘንድ እወዳለው ማዳንህን አሳየኝ አንተ ፊቴ እንደሆንክ ማየት ፈልጋለሁ ከኔ ጋር እንዳለህ እፈልጋለሁ ብለን እሱን እንድናይ አይናችን የታወረ አይናችንን እንዲገልጥልን ወደ እግዚአብሔር እንግዲህ አይኖቻችንን ማንሳት ነው። ያን ጊዜ ማዳኑ ከሱ ዘንድ ይደረግልናል። ማን ጊዜ ጽርቁ ከሱ ዘንድ ይደረግልናል። አዎ አይኖችን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ብሎ ነብዩ ዳዊት በመዝሙር 120 ላይ ቁጥር 1 እንደገለጠልን። አዎ አይኖችን ወደ ተራሮች አነሳው ወደ ከፍታው አነሳው ወደ እግዚአብሔር ዘንድ አነሳው ምህረቱ ወደ አለበት ቸርነቱ ወደ አለበት። በአዲስ ኪዳንም ዘመን እንደዚሁ ደግሞ አይናቸው የበራላቸው አይናቸው የጠፋባቸው አሉ። ጻሕፍት ፈሪሳውያንን የተመለከተን እንደሆነ የብርሃናት ጌታ እሱ በመካከለ ያለ በብርሃን የሚመላለስ የሰውን ጨለማ ሊያስወግድ የመጣ ዑነተኛ ብርሃን ወደ ዓለም የመጣ በአይን ላይ በርቶ ጨለማን የሚያስወግድ እሱ በመጣ ጊዜ ያልተቀበሉት ለሰው ልጆች ሁሉ የሚያበራ ዑነተኛ ብርሃን ወደ ዓለም ይመጣ ነበር በዓለምም ነበር ዓለሙም በርሶ ሆነ ዓለሙም አላወቀውም ብሎ እንደተናገረው ይህ ብርሃን ይህ ጨለማን የሚያስወግድ ይህ ምህረትን የሚሰጥ ይህ እወዳለው ዳን የሚል በመጣበት ሰዓት በጨለማ የነበረው ህዝብ በደሉ እንዲገለጥበት ኃጢአቱ እንዲገለጥበት የጨለማው ሥራው እንዲታወቅበት ስለማይፈልግ ያንን ብርሃን አግኝቶ ጨለማው እንዲወገድለት አልፈለገም። ያንን ብርሃን ለማጥፋት ይሮጥ ነበር። እንደ በርጤሜዎስ አይነት ያሉ በጨለማ ውስጥ ሆነው ተጨንቀው ብርሃንን ሲፈልጉ በብርሃን ግን እሱን ይከተሉ የነበሩ እውነተኛውን ብርሃን ግን ያላወቁ ነበሩ። ስለዚህ በማቴዎስ ወንጌል ምዕራፍ 13 ላይ እንደተጠቀሱት እነዚህ ሰዎች ምረት እንዳይደረግላቸው የነብዩ ኢሳይያስን ቃል ጠቅሶ የኢሳይያስ ትንቢት በእነሱ ይፈጸማል ብሎ ምንድነው ያለው? መስማትን ተሰማላችሁና አታስተውሉም ማየትም ታያላችሁና አትመለከቱም በአይኖቻቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ህዝብ ልብ ደንድኗልና ጆሮአቸውም ደንቁሯል አይናቸውም ጨፍኗል የሚል የኢሳይያስ ትንቢት በእነሱ ይፈጸማል አለ። እነዚህ የሚከተሉት የሚመጣውን የብርሃናት ጌታን ያልተቀበሉ ብርሃን ይደረግላቸው ዘንድ የዳዊት ልጅ ሆይ ማረኝ አይ ዘንድ እወዳለው ያንተ ብርሃን ጨለማዬን ያጠፋ ዘንድ እባክህን አንተ ወደኔና አንተ በህይወቴ ላይ ብራ አንተ ጨለማውን አስወግድልኝ እባክህ ከወደኩበት ከጨለማው ስፍራ አውጣኝ እንደማለት ይህንን ብርሃን ለማጥፋት ለመጋረድ ብዙ ያደርጉ ነበር። ነገር ግን የትንቢቱ መፈጸሚያ ነው የሆኑት። ብርሃኑ የመጣው ለነሱ ለቀደሙት ነበር። ብርሃኑ የመጣው ለነሱ ለታደሉት ትንቢት ለተነገረላቸው ሱባኤ ለተቆጠረላቸው ለነሱ ነበር። ነገር ግን አልተቀበሉም። በዚህ ብርሃን ይፈወሱ ዘንድ ፈቃደኞች ስላልሆኑ ልቦናቸውን ስላልገለጡ በብርሃኑ ሊድኑ ጽርቅን ሊያገኙ ፈቃደኞች ስላልሆኑ ጨለማ ዋጠቻቸው። በጨለማ የሚኖር እንግዲህ እናውቀዋለን። በጨለማ የሚበራ ራሱ አይኑ ሳይበራለት
እውር እውርም ቢመራ እንደሚለው መጽሐፉ ጻፍት ፈሪሳውያን ብርሃንን ሳይቀበሉ ራሳቸው ታውረው ብርሃን አለም ብለው ግን ወደ እግዚአብሔር መንግድ ወደ ጽርቁ እንዳይገቡ ሌሎች በሩን ዘግተው ወደ ጨለማ ይመሩ የነበሩ ናቸው። እነዚህ ሁሉ ታዲያ ይህንን ድህነት አያገኙም፣ ከወደቁበት አይነሱም። የብርሃናት ጌታን አይተው በፊታቸው ያለውን እሱን አይተው ድነው አይናቸው በርቶላቸው በብርሃን ሊመላለሱ በቀን ሊመላለሱ በአግባብ ሊመላለሱ ሐዋርያው ቅዱስ ጳውሎስ እንዳለው የጨለማው ዘመን አልፎ አሮጌው ሥርዓት አልፎ በቀን በአግባብ እንደሚመላለሱ የጽድቅ ሥራን በመስራት የሚመላለሱበት ሕይወትን ሳያገኙ እንደመሸባቸው የቀሩ ናቸው። ታዲያ ምንድነው ያለው? እነዚህ በጨለማ ይኖሩ ዘንድ የተረገሙ ወደ ብርሃን እንዳይወጡ በሰዎች መዳን የሚበሳጩ የሰው ልጆች ጨለማ ሲወገድላቸው አይናቸው ሲበራ ሊደሰቱ የሚገባቸው ሲሆን የሰው ልጆች መዳን የሰው ልጆች ብርሃንን ማየት የወደቁት በጨለማ ይኖሩት ብርሃንን ማየት ብርሃን ሲወጣላቸው ፀሐይ ሲወርድ ሲበራላቸው ክፉ የነበሩ ናቸው። በዮሐንስ ወንጌል ምዕራፍ 9 ላይ እንዳየነው ያ አይነ ስውር ከናቱ ማህፀን ጀምሮ አይነ ስውር የሆነው ጌታ ጭቃ ሰርቶ በአይኑ ላይ አይኑን ቀብቶ ሲያበራለት አይኑን ታጠብ ብሎት በሰሊዮሜዶ ታጥቦ ሲመጣ አይኑ ቢበራለት ለምን አይንህ በራ? ማን ነው አይንህን ያበራው? እሱ ኃጢአተኛ ነው፣ እንዴት አመንክበት አትመንበት ብለው ወላጆቹን ጠርተው እያስጨነቁት ያንን አይነ ስውር አይኔን ያበራው ኃጢአት ያለበት አይደለም፣ ኃጢአተኞችስ እናንተ ናችሁ፣ እግዚአብሔር ኃጢአተኞችን በበደላቸው ሆኖ እንዲህ አይነት ነገር እንዲያደርጉ እንደማይሰማ አውቃለሁ። ጽድቅን የሚሰራ እውነትን የሚያደርግ እግዚአብሔር አብሮት የሆነ ይህን እንደሚያደርግ አምናለሁ ብሎ ከመካከላቸው እስኪያስወጡት ድረስ በእምነት ጸንቶ ስለ ክርስቶስ የመሰከረ ያ አይነ ስውር ጌታንም ባገኘ ጊዜ እሱ የብርሃናት ጌታ እንደሆነ በነገረው ሰዓት እንዳመነበትና እንደተከተለው የምንመለከት ነው። ኢየሱስም የማያዩ እንዲያዩ፣ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ፣ ስለዚህ እናንተ እናያለን የምትሉ የታወራችሁ ናቸው በማለት የተናገረው ክርስቲያኖች፣ እንግዲህ ይህ እግዚአብሔር ቃል የሚነግረን የዚህ ሰው ታሪክ የሚነግረን የበርጤሜዎስ ታሪክ የሚነግረን እግዚአብሔርን በማመን የዳዊት ልጅ ሆይ ማረን፣ እናይ ዘንድ እንወዳለን፣ አይ ዘንድ እወዳለው፣ እባክ ጨለማውን አርቅልኝ፣ እባክ ወደ ብርሃን ምራኝ፣ እባክ በፊቴ ቁምልኝ፣ እባክ ከወደኩበት አንሳኝ፣ ከድህነት ከልመና አውጣኝ፣ ካንተ ጋር እንደሆን ካንተን እንድከተል በጽድቅ ብርሃን በጽድቅ ጎዳና በብርሃን መንገድ እንድፈጽ የብርሃን መቅረዝ እንደሆን አንተ አድርገኝ ብለን እግዚአብሔርን በእምነት የምንጠይቀው ጊዜ ጨለማ አይወስደንም። ጨለማ የዚህ ዓለም መሪ ነው። ጨለማ የዚህ ዓለም ስጋዊ ፈቃድ ነው። ጨለማ የክፉ መንፈስ ሐሳብ ነው። ከእግዚአብሔር መንግስት የሚለየን ነገር ነው። ስለዚህ ከጨለማ ህይወት እንድንወጣ ዛሬም ቢሆን መጮህ የሚገባንን ጩኸት ወደ እግዚአብሔር ማቆም የለብንም። ብዙ ሊያስቆመን የሚችል ፈተና ሊደርስብን ይችላል። ሰዎች ወደ ኋላ ሊመልሱብን ይችላል። ዝም በል የሚል ነገር ሊኖር ይችላል። ከእግዚአብሔር ጋር እንዳንገናኝ ብዙ ፈተናዎች በዓለም ላይ ሊገጥመን ይችላል። መንግስታት ሊነሱ ይችላሉ። ኃይል አለን የሚሉ ሰዎች ሊኖሩ ይችላሉ። ባለስልጣኖች ሊኖሩ ይችላሉ። ያላመኑ ያላወቁ አላውያን ብዙ ነገር ሊያደርጉ ይችላሉ። ከእግዚአብሔር ጋር ሊኖረን የሚገባንን ግንኙነት ሊቆርጡ የሚፈልጉ ነገር ግን እንደዚህ ደካማ ሰው ተብሎ እንደተገፋው ሰው ድምጻችንን የበለጠ ከፍ አድርገን የዳዊት ልጅ ሆይ ማረን ብለን የጮይን እንደሆነ እግዚአብሔር ያን ጊዜ ይነሳል። ያን ጊዜ እግዚአብሔር ይቆማል። ያን ጊዜ ማንም ሊያቆመው የማይችል የጽድቅ ሥራ ሊሰራ
በእኛ ላይ ማንነቱን ሊገልጥ እወዳለሁ ዳን እምነትህ አድኖሃል ተነሳ ልጄ ብሎ ቀኙን ዘርግቶ እጃችንን ይዞ ሊያነሳን አይናችንን ሊዳብሰው ብርሃንን ሊሰጠን የብርሃንን አክሊል በእኛ ላይ ሊያኖር የሚገድበው አይኖርም። የሚገድበው ነገር ቢኖር የኛ ጩኸት መቋረጥ ብቻ ነው። የኛ እምነት ማነስ ብቻ ነው። ወደ እግዚአብሔር መጮሃችንን ካላቋረጥን እግዚአብሔር ሥራውን የሚሰራበት ሰዓት አለ፣ ወቅት አለው። ብዙ ጊዜ ብዙ ነገር እንጠይቃለን እግዚአብሔርን እኛ በራሳችን ፕሮግራም ስለምንጠይቅ የእግዚአብሔርን ሰዓት የእግዚአብሔርን ጊዜ ስለማናውቅ አቋርጠን እንወጣለን። ጩኸታችንን ሰዎች ተው ሲሉን በስጋዊ ፍላጎታችን ላይ የምንፈልገውን ሰዎች ሲያደርጉልን ሰዎች መንገድ ላይ ጥቅማችንን የተለያየ በጥቅም ሲቀዙን ከእግዚአብሔር ጋር የምንሄደውን ጉዞ አቋርጠው መንገድ ላይ ያስቀሩናል። ነገር ግን ወደ ዳር አንደርስም፣ ብርሃንን ለማየት አንደርስም። ሰውነታችን ሁሉ ብሩህ ሊሆን አይችልም። ሰውነት ሁሉ ብሩህ ሊሆን የሚችለውን አይነው ልቡናን ሊያበራ የሚችል እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ያ አይነ ስውሩ እንደተናገረው ዓለም ከተፈጠረ ጀምሮ እንዲህ አይነት ድንቅ ነገር ያደረገ ታይቶ አይታወቅም። ይህን ያደረገው እሱ መድኃኔዓለም ክርስቶስ ብቻ ነው። ስለዚህ ክርስቲያኖች ዛሬ አይናችን ይበራ ዘንድ አንፈልግም ወይ? አልታወርንም ወይ? ብዙ ችግር አልተፈጠረብንም ወይ? በጨለማ አልወደቅንም ወይ? እርስ መርስ መተያየት አላቃተንም ወይ? ወንድም ከወንድሙ እንደ ቃየልና አቤል አልተገዳደለም ወይ? አልተናናቀም ወይ? ሰው ከእግዚአብሔር ሕግ አልወጣም ወይ? እግዚአብሔርን ለማየት ሳይችል እየቀረ ከእግዚአብሔር ቤት አልተለየም ወይ? ክርስቲያኖች ዛሬም ሁላችንም ልቁናል። ዓለም የደረሰበት ሁኔታ፣ ዓለም የፈጠረበት ፈተና ዛሬ ሁላችንም ከእግዚአብሔር የምንርቅበት ሆኖ እየተገኘ ይኸው ዛሬ ያለንበት ጊዜ ላይ ደርሰናል። ስለዚህ ምንድን ነው አሁን ያለንበት ጊዜ ውስጥ የከተተን? ብዙ ፈተና አለ። ሰላም የለም፣ ፍቅር የለም፣ በሽታ ነው፣ ሁከት ነው፣ ሁሌ ፈተና ነው፣ ሁሌ ችግር ነው፣ ሁሌ ረሃብ ነው፣ ሁሌ ጥም ነው፣ ሁሌ ጸም ነው። ሰላም የለም። ለምን? እግዚአብሔርን ልናይ የምንችልበት የሰላም ጌታ፣ የጽርቅ ጌታ፣ የብርሃናት ጌታ ያለበትን ስፍራ ስለጠፋብን፣ ስለታወርን፣ አይነ ልቡናችን ስላልበራ፣ ፈቃዳችን ወደ ሰው እንጂ ወደ እግዚአብሔር ስላልሆነ፣ የእግዚአብሔርን ስሙን ስለረሳ ነው። የዳዊት ልጅ ሆይ ማረኝ ለማለት ሁላችንም ከቅድስናው ስፍራ ተቀምጠን እግዚአብሔር ሊገኝ የሚችልበት ጎዳና ላይ ተቀምጠን የእሱን መምጣት ተስፋ እያደረግን ባለመገኘታችን ዛሬ ይኸው መድኃኒት የማይገኝለት ተብሎ ያለ ክፉ በሽታ ዘመን ላይ ደርሰናል። መድኃኒት የማይገኝለት በሽታ የለም እንዴ? መድኃኒቱ ተሰቅሎልን፣ መድኃኒቱ ተቀምጦ ፋርማሲ ቦታው የት እንደሆነ፣ የመንፈስ ቅዱስ የጸጋው ግምጃ ቤት የት እንደሆነች እየተነገረን ዛሬ ዓለም ትናንትና የነበረውን የዓለም መድኃኒት የተሰቀለውን ክርስቶስን ለእኛ በመካከላችን ሆኖ እንዳንመለከተው እንዳናየው በስጋዊ ፍላጎታችን አይነ ልቡናችንን ጨፍኖ አስሮ ዛሬ መድኃኒት የሌለው በሽታ ያዘን ብሎ ሰው ይጨነቃል። አይደለም ክርስቲያኖች፣ አይናችንን እንግለጥ፣ ፊታችንን እንታጠበው፣ ወደ ምንጩ ወደ መስቀሉ ስር እንግባና እንቁምና በዚያ በሚፈሰው ማየገቦ በዚያ በደሙ እንታጠበው። የአይናችንን እድፍ እናስወጣ፣ እናስወግድ። በፊታችን ያለውን ክርስቶስን መድኃኒት የሚሆነውን እሱን እናውቀዋለን። ያን ጊዜ እንኳን በጽርቅ እሱ አይነ ልቡናችንን እንዲያበራልን ለምንፈልግ አይደለም፣ በመስቀል ላይ በሆነ ጊዜ አይኑ ታውሮ እንኳ እሱን በበደል ሊወጋው የፈቀደ ሰው ጦሩን ወርውሮ ጎንዱን በወጋበት ሰዓት ያ ፊቱ አይኑ የበራለት ያንን የኃጢአት ተባባሪ የሆነውን ሰው አይተናል። አይኑ የበራለት ደሙ በአይኑ ቢነጥብ አይኑ በራለት። የእግዚአብሔር ልጅ እንደሆነ እንደው አመነ።
ያናና የቀያፋ ምክር ሰምቶ ጠላት አድርጎ ጌታ ሊወጋ የመጣ የነበረ ነው። ነገር ግን ከመስቀሉ ስር ስለደረሰ የደሙን ጥፍጣፊ ያለበት ቦታ ላይ ስለነበረ የቆመው አይኑ በራለት፣ ዳነ፣ አመነ። ዛሬ እኮ አይናችን የጠፋው መድረስ የሚገባን ድህነት የሚገኝበት የአይናችን እድፍ ሊታጠፍ የሚችልበት ያ የምህረት ቦታ ያ መድኃኒት የሚገኝበት እውነተኛው ፋርማሲ ያለበት ቦታ ባለመድረሳችን ነው። ያ በጦር የወጋው በበደል የተነሳ ነው። እግዚአብሔር ግን ምህረት ያደረገለት ማንነቱን የገለጠለት እሱንማ በመፈለግ የዳዊት ልጅ ማረኝ እኮ በማለት ብንጮህ ክርስቲያኖች፣ እግዚአብሔር ነው ወደ እኛ የሚመጣው። እግዚአብሔር ጉዞን አቋርጦ ቆሞ እኛን ይጠብቀናል። ማን ነው የሚጮኸው? አምጡት እሱን ይላል። መላእክቱን ያዛል። እነ ገብርኤልን ወደ እሳት እንዲሄዱ ያዛል። ሚካኤልን ወደዛ ወደ ጥልቁ ባህር ወደ ኤርትራ እንዲወርድ ያዛል። በመቃብር ወዳሉት የብርሃናት ጌታ እንደተነሳ የሚናገሩ ብርሃንን የያዙ መላእክት እንዲወርዱና በጨለማ እያለቀሱ የሚመጡትን የፈሩትን ብርሃን በልባቸው የትንሣኤን ብርሃን እኮ እንዲነግር ያደርጋል እግዚአብሔር። እወዳለሁ ዐይንህ ይብራ ይላል እግዚአብሔር። ዐይናችን እንዲገለጥልን የምንፈልግ የትንሣኤን ብርሃን ማየት የምንፈልግ ወደ ጌታ ዘንድ መቅረብ ብቻ ነው። ድንጋዩን ፈንቅሎ ብርሃኑን ገልጦ እግዚአብሔር ያሳየናል። የዐይናችንን የጋረደንን ድንጋይ ያንን የዐይኑ ቆሻሻ ያስወግዷል። ወደ እግረ መስቀሉ መድረስ ነው። በፊታችን እሱን እንዳናየው ተሰቅሎ ያለውን ክርስቶስን አዚም ያደረገብንን የዚህን የዓለም ምኞት ብቻ ፈንቅለን እንድራ። እግዚአብሔር ወዳለው እምነት አድኗል ይለናል እግዚአብሔር። አብረነው እንድንጓዝ እጃችንን ይዞ ከእኛ ጋር ሊጓዝ ይፈልጋል ክርስቲያኖች። ስለዚህ ማን ነው ዛሬ ዐይኑ እንዲድንለት የሚፈልግ እንዲፈወስ እንደ በርጤሜዎስ የዳዊት ልጅ ሆይ ማረኝ የሚል ማን ነው? ማን ነው እንደ ዳዊት ሁልጊዜ እግዚአብሔርን በቀኜ አየዋለሁ የሚል እግዚአብሔር የሚታየው የማይለየው በጸጋ በበረከት በሁሉ ነገር የሚጎበኘው ከወደቀ ስፍራ የሚያነሳው ለጽድቅ የሚያደርሰው ማን ነው? እግዚአብሔር ዛሬ ይፈልጋል። እግዚአብሔር ጉዞውን አላቆመም። መንፈስ ቅዱስ ሥራውን አላቆመም። እግዚአብሔር ማዳኑን አላቆመም። እግዚአብሔር ዛሬ ዐይንን ያበራል፣ ዐይንን ይሰራል። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ አለ ጌታ። ማመን ብቻ ነው በሱ የሚገባል። አቤቱ አይ ዘንድ እወዳለሁ ያንተን ጽድቅ፣ ያንተን ምሕረት፣ ያንተን ቸርነት። እባክህ ከቤቴ ጠፈር በታች መግባት አይቻልህም። አንተ በደለኛ ነኝ፣ ይቅር በለኝ፣ ማረኝ። አንተ ቃልህን ተናገር፣ እኔ ልጅህ ባሪያህ እሰማለሁ እድናለሁ። እባክህ አንተ ተናገረኝ፣ እባክህ ወደ ጽድቅ ምራኝ ብለን ከጠየቅነው እግዚአብሔርን እንደ አብርሃም በጨለማ ውስጥ ቆመን የፀሐይ አምላክ አንተ ተናገረኝ ካልነው እግዚአብሔር የፀሐይ አምላክ በብርሃናት ላይ ያለ የብርሃናት ጌታ እግዚአብሔር ካለበት ከጨለማ እንድንወጣ ብርሃኑን ያሳየናል። ስለዚህ ክርስቲያኖች ዛሬ እንነሳ፣ ዛሬ መብራት እንያዝ። ዛሬ ዘይታችንን እንምላ፣ ወገባችንን እንታጠቅ፣ ወደ ቅድስናው ስፍራ እንሂድ። እግዚአብሔር የሚከብርበትን የብርሃንን ሥራ አውጥተን ይዘን የብርሃን ልጆች እንሁን። መልካሙን ሥራችሁን አይተው በሰማያት ያለውን አባቴን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ የተባለ የብርሃን ሥራ የጽድቅ ሥራ ይገለጥ፣ ዐይናችን ይገለጥ፣ ዐይነ ልቡናችን ይብራ። መልካሙን ሥራ እንሥራ። ያን ጊዜ እግዚአብሔር ከእኛ ጋር ይሆናል። ያን ጊዜ እግዚአብሔር ሥራውን ይሠራልናል። ጽድቁን ሁሉ ያከናውንልናል። ጌታ ሆይ አሁን እንደ ቃለ ባሪያህን በሰላም ታሰናብተዋለ፣ ዐይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተዋልና ብለን እንደ ስምዖን ምስጋና ማቅረብ እንጀምራለን እንጀምራለን። እግዚአብሔር ይህን ጽድቅ ሲሠራብን ነዋ። ማዳኑን ሲያሳይን የእኛ ዐይን ሲበራ የእኛ ዐይን መብራት የሚችለው
አይ ዘንድ እወዳለሁ ብለን የጠየቅን እንደሆነ ብቻ ነው። ክርስቲያኖች ዛሬ ሰው ልጅ ሊያይ ሳይሆን የሚፈልገው የሚያዩትን አይኖች ሊያጠፋ ነው የሚፈልገው። ይሄ ነው ያለው። ነገር ግን በዚህ ከዚህ ተለይተን እግዚአብሔር አይናችን እንዲበራ ፈቃዱ እንዲሆንልን ከሱ ጋር እንድንኖር የሱ ብርሃንነት ከኛ ጋር ዕለት ዕለት እንዲኖር ወደኛ እንዲመለከት ለምንፈልገው እሱን ለምንከተለው ከጨለማ ወጥተን አይ ዘንድ ፈልጋለሁ ብለን አይናችን ሲበራ እንደዚህ እንደ በርጤሜዎስ እሱን የምንከተለውን ምንድን ያለው ጌታችን? የእናንተ ግን አይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ሊሰሙ ተመኝተው አልሰሙም። እናንተ ግን አይናችሁ እንዲበራ ማዳኑን ለመመልከት አቤቱ አይ ዘንድ እወዳለሁ የምትሉ እፈቅዳለሁ። ይህንን እንድታዩ ይህን እንዲሆንላችሁ የጠየቃችሁ የምታዩ ብፁዓን ናችሁ። ብዙ ነቢያት ጻድቃን ወደዱ ሊያዩ ወደዱ ሊሰሙ አላዩም አልሰሙም። የእናንተ ያዩ አይኖቻችሁ ግን ብፁዓን ናቸው። ክርስቲያኖች ታዲያ ይሄ አያስፈልገንም? ለኛ አያስፈልገንም? ያስፈልገናል። ታዲያ ይህ አይን እንዲበራልን ምንድን ነው እሱ? ንስሐ ነው። ንስሐ የአይንን ቆሻሻ የምንታጠብበት ሳሙናችን ነው። ንስሐ ብርሃን እንዲበራልን ቦታውን የምናስተካክልበት የጽርቅ ስራ ነው። እግዚአብሔር ወደ እግዚአብሔር የምንመለስበት ጩኸታችን፣ ጸሎታችን፣ ልመናችን፣ ጾማችን፣ አሁን ያለንበት ጊዜ ሁሉ ይሄ በፊታችን የተጋረደውን የኃጢአትን ስራ የጨለማን ስራ ሁሉ ጠራርጎ የሚያጠፋ ነው። በእምነት ወደ እግዚአብሔር የምንጮኸ ጩኸታችን እኮ ስጋዊውን ብቻ አይደለም ነፍስንም ብቻም ሁሉንም እኮ የሚያጠዳ ነው። የእግዚአብሔር ማዳኑ ነፍስንም ስጋንም ነው። ዛሬ ካለብን የስጋ ደዌም መድኃኒት የለውም ከሚባለው፣ ዛሬ ካለብን የነፍስ ደዌም የእግዚአብሔርን ማዳኑን ለምንጠይቅ አይናችን እንዲበራልን ለምንጠይቅ ሁሉ ቢደረግልን ይሄ ይጠፋል። እንዲደረግልን ታዲያ ዛሬ መውደቅ ነው፣ ዛሬ መጠየቅ ነው። ዛሬ ዳዊት ልጅ ሆይ ማረኝ፣ ጨለማውን አጥፋልኝ፣ በሳሎኑ ያለውን፣ በጓዳ ያለውን፣ በመኝታ ቤት ያለውን፣ በበረንዳ ያለውን፣ በግቤ ያለውን በሙሉ አቤቱ አንተ ጨለማውን ሁሉ አስወግድልኝ ብለን አምፖሎቻችን የተቃጠሉትን አውጥተን መጣል ነው። ዛሬ አይነ ልቡናችን እንዲበራ ያስፈልገናል። ያን በሱ መታመን ነው። ያ ወደ ጽድቅ መሄድ ነው። ያ ክርስቲያናዊ ምግባርን ሰርቶ መገኘት ነው። ያ በቃሉ መመላለስ ነው። ያ በቃሉ መኖር ነው። ያ ስሙን አለመዘንጋት ነው። ያ ትንሣኤውን መናገር ነው። ያ አዳኝነቱን መመስከር ነው። ያ መድኃኒቱነቱን መናገር ነው። ያንም መመስከር ነው። ለእኔ ያደረገው እሱ ነው። ዓይኔን ያበራው ጌታ እሱ ነው። በመስቀል ላይ የተሰቀለው እሱ ነው። በጦር ስወጋው አይኔን ያበራ እሱ የተሰቀለው መድኃኒት ነው ብለን የምንመሰክርና በንስሐ ሕይወት የምንመላለስ ከሆነ አይኖቻችን ይበራሉ፣ ለእኛም ማዳኑን ያሳየናል እግዚአብሔር። ስለዚህ ክርስቲያኖች እግዚአብሔር በምሕረት እኛንም ተመልክቶ የበርጤሜዎስን ጩኸት እንደ ሰማ ወደ እሱ እንዲመጣም እንደ ጠራው በምሕረትም ከወደቀበት ድካም ካለበት ጭቆና ካለበት ነፃነት ከሌለበት ሕይወት አውጥቶ ወደ ብርሃን እንደመለሰው ሁሉ እኛንም በምሕረት ወደ እሱ አቅርቦ ልጆቹ አድርጎን በንስሐ ሕይወት ተመላልሰን ወደ ቤቱ ቀርበን ሥጋውን በልተን ደሙን ጠጥተን የልቡናችን ዐይኖች ይበሩ ዘንድ በምሕረቱ እሱ ይፈውሰን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም ማላጅነት የቅዱሳኑ ሁሉ ረዳትነት ከሁላችን ጋር ይሁን።